የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ለሶስት ዓመታት ሳይፈታ በቆየው የቅርስ ጥበቃ ባለስልጣን የኦዲት ግኝት ሪፖርት ላይ የተለያዩ ባለድርሻ አካላትን በማሳተፍ ገምግሟል። በኦዲት ግኝቱ የታዩት የአሰራር ግድፈቶች እንዲታረሙ የገንዘብ ሚኒስቴር፣ የምክር ቤቱ ቋሚ ኮሚቴና ሌሎች የሚመለከታቸው አካላት ለባለስልጣኑ ጥያቄ ቢያቀርቡም የእስካሁኑ እርምት አመርቂ ያለመሆኑ ነው የተነሳው። ባለስልጣኑ ከ20 በላይ የኦዲት ግኝት ሪፖርት ያሉበት ሲሆን ከእነዚህ መካከልም ባለቤትነታቸው ያልተረጋገጠና ያለ ጥቅም ለረጅም ዓመት የተቀመጡ ተሽከርካሪዎች የሚመለከተው አካል ሳይፈቅድ ገንዘብ መሰብሰብ፣ የተሰበሰበውን ገንዘብም ለገንዘብ ሚኒስቴርና ለሚመለከተው አካል ሪፖርት ያለማድረግ ይጠቀሳሉ። ቋሚ ኮሚቴው ከባለድርሻ አካላት ጋር ባደረገው ጥልቅ ግምገማ የኦዲት ግኝቶቹ ለዓመታት አስተያየት ሲሰጥባቸው የቆዩና እስካሁን ያልተፈቱ መሆናቸው የተቋሙና እንደ ፍትህ ሚኒስቴር፣ የቱሪዝም ሚኒስቴርና ሌሎች አስፈጻሚ አካላት ድክመት ነው ሲልም ገምግሟል። የኢትዮጵያ ቅርስ ጥበቃ ባለስልጣንን ጨምሮ የቱሪዝም ሚኒስቴር፣ የስነ ምግባርና ጸረ ሙስና ኮሚሽን፣ የፍትህ ሚኒስቴርና ሌሎች የኦዲት ግኝቶች ላይ አፋጣኝና ጠንካራ ስራ ሰርተው ሪፖርት እንዲያደርጉም ትዕዛዝ አስተላልፏል። በዚህም መሰረት የቅርስ ጥበቃ ባለስልጣንና ቱሪዝም ሚኒስቴር የኦዲት ግኝቶቹ ላይ አስፈላጊውን የእርምት እርምጃ በመውሰድ በአስር ቀናት ውስጥ ለቋሚ ኮሚቴው ሪፖርት እንዲያደርጉ መመሪያ ተሰጥቷል። የቱሪዝም ሚኒስቴርና የኢትዮጵያ ቅርስ ጥበቃ ባለስልጣን እስከ ጥር 24 ድረስ ተገቢ የእርምትና የማስተካከያ እርምጃዎችን ወስዳችሁ ሪፖርት እንድታቀርቡልን እንፈልጋለን። በተመሳሳይ ገንዘብ ሚኒስቴር ከአጠቃላይ የኦዲት ግኝቱን ይህችን አንዷን ኢንሲደንት ብቻ ወይም አንዷን ኬዝ ብቻ በመውሰድ ብቻ ሳይሆን ከቅርስ ጥበቃ ባለስልጣን አንጻር ያሉ የሂሳብ ኦዲት ግኝቶች መስተካከልና መስተካከል መቻላቸውን አለመቻላቸውን በስልጣን እርከው ነው በሚፈቅደው መሰረት ተገቢውን እርምጃ የማስተካከያ እርምጃ ወስዶ ሪፖርት እንዲያቀርብልን እንፈልጋለን። ከዚህ በተጨማሪም በባለስልጣኑ ላይ የተገኙት የኦዲት ግኝቶች ከሙስናና ብልሹ አሰራር ጋር ግንኙነት ያላቸው መሆን አለመሆኑንም እንዲያጣራ የስነ ምግባርና ጸረ ሙስና ኮሚሽን ኃላፊነቱን ወስዶ እንዲሰራም ተነግሮታል። ስነ ምግባርና ጸረ ሙስና ኮሚሽን ምናልባት የተነሱ ጉዳዮች በየጊዜው አሁን ተደጋግሞ እናንተም ስታነሱት እንደነበረ ተጠያቂነትን ማስፈን ባለመቻሉ ነው ተመሳሳይ ችግሮች በየጊዜው ዛሬም ነገም እየተደጋገሙ እየመጡ ያሉትና ምናልባትም ከኦዲት ግኝት አንጻር ለሙስናና ብልሹ አሰራር የሚጋብዙ ጉዳዮች ካሉ እነዚህን ጉዳዮች አጥንቶ ያን ግኝት በአጭር ጊዜ ውስጥ እንዲያቀርብልን ምናልባት የጊዜ ሰሌዳውን በቀጣይ ቋሚ ኮሚቴው በሚሰጠው አጠቃላይ በደብዳቤ የምናሳውቃቸው ይሆናል። ግን ይህንን እንደ ቁልፍ ስራ አድርጋችሁ እንድትወስዱት እንፈልጋለን። የኦዲት ግኝቶቹን በተመለከተ የሚመለከታቸው አካላት መርምረው በቅርስ ጥበቃ ባለስልጣን ላይ የሚወስዷቸው አስተዳደራዊ እርምጃዎችም በአግባቡ መፈጸም አለመፈጸማቸውን በሚመለከታቸው አካላት ክትትል እንዲደረግበትም ታዟል። የፍትህ ሚኒስቴር፣ የገንዘብ ሚኒስቴር እርምጃዎችና አስተዳደራዊ እርምጃዎችን መውሰድም ስለሚችል የገንዘብ ሚኒስቴር እነዚያ አስተዳደራዊ እርምጃዎች ከመመሪያ አንጻር መፈጸማቸውን አለመፈጸማቸውን ተከታትሎ ምናልባትም ከስነ ምግባርና ጸረ ሙስና ኮሚሽን ግኝቶችም በመነሳት ከኦዲተር ጄኔራል የሂሳብ ኦዲት ግኝቶች መነሻ በማድረግ በአግባቡ ተጠያቂነትን ማስፈን የሚቻልባቸው አማራጮችን አጥንቶ ለቋሚ ኮሚቴው እንዲያቀርብልን እንፈልጋለን። ከዚህ አንጻር ቋሚ ኮሚቴው በሚያስቀምጠው አቅጣጫ መሰረት ተጠያቂነትን ማስፈን የሚያስችሉ ጉዳዮች ካሉ ተገቢ የሆኑ የህግ እርምጃዎች መወሰድ ስላለባቸው ከዚህ አንጻር አሳይመንቱ እንድትወስዱት እንፈልጋለን።